አንድ በአርሰናል የሚፈለግ አጥቂ ከሳውዲ ፕሮ ሊግ ጥያቄ ቀርቦለታል። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች በማቅረብ የምንጀምርላችሁ ይሆናል። ማንቸስተር ዩናይትዶች የግራ መስመራቸውን ለማጠናከር ጥረት እንደሚያደርጉ ነው የሚጠበቀውና የበርካታ ተጫዋቾች ስም ከዩናይትድ ጋር በመነሳት ላይ ይገኛል። አሁን የሁለት ተጫዋቾች ስም ነው ከማንቸስተር ዩናይትድ ጋር በመነሳት ላይ የሚገኘው። አንደኛው የወልቨርሃምፕተን ወንደርስ ተጫዋች የሆነው የሪያን ኤትኑሪ ስም ነው። ሪያን ኤትኑሪ ታዲያ በተደጋጋሚ ስሙ ከዝውውር ጋር እየተነሳ ይገኛል። የተጫዋች በክረምቱ ክለቡን እንደሚቀየር ነው የሚጠበቀውና ዩናይትዶችም ይህንን ተጫዋች ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። ሪያን ኤትኑሪ ስሙ ከአርሰናል እንዲሁም ከማንቸስተር ሲቲ እና ሊቨርፑል ጋርም የተነሳበት አጋጣሚ አለ። ተጫዋቹ የግራ ተመላላሽ ተጫዋች ሲሆን በግራ አማካይ በኩልም መጫወት የሚችል ተጫዋች ነው፣ ወይም ደግሞ ልክ እንደ ዊንግ ባክ ማለት ነው መጫወት የሚችል ተጫዋች ነው። ተጫዋቹ እስከ 2026 ከወልቨርሃምፕተን ወንደርስ ጋር የሚያቆይ ኮንትራት አለው። ዘንድሮ በ38 ጨዋታዎች ላይ ተሰልፎ ተጫውቷል። ለወልቨርሃምፕተን ወንደርስ 3 ጎሎችን አስቆጥሮ 2 ጊዜ አሲስት ማድረግ ችሏል። አሁን ላይ 32 ሚሊዮን ዩሮ ገደማ የተገመተ ተጫዋች ነው። ዩናይትዶች ይህንን ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ሌላም ታዲያ በማንቸስተር ዩናይትዶች እቅድ ውስጥ የሚገኝ የግራ መስመር ተጫዋች በአሁኑ ሰዓት ለስታድ ብሬስቶይስ እየተጫወተ የሚገኘው ብራድሊ ሎኮ ነው። ብራድሊ ሎኮም የግራ ተመላላሽ እንዲሁም በግራ ክንፍ ቦታ ላይ መጫወት የሚችል ተጫዋች ነው እና ይህንን ተጫዋችም ዩናይትዶች እየተመለከቱት እንደሚገኙ ነው የተገለጸው። ተጫዋቹ ባለፈው ክረምት ነበረ ከስታድ ሬምስ ወደ ስታድ ብሬስቶይስ የተዘዋወረው እና እስከ 2027 ከክለቡ ጋር የሚያቆይ ኮንትራት አለው። አሁን ላይ 10 ሚሊዮን ዩሮ ገደማ የተገመተ ተጫዋች ነው እና በክረምቱ ዩናይትዶች ይህንንም ተጫዋች ለማስፈረም ሙከራ እንደሚያደርጉ ይጠበቃል። በግራ መስመር ቦታ ላይ ዩናይትዶች በዘንድሮ የውድድር ዓመት በከፍተኛ ደረጃ ነው የተቸገሩት። የሉክሾ ተደጋጋሚ ጉዳትና ታይረን ማላሲያ ደግሞ የውድድር ዓመቱን በሙሉ ከጉዳቱ ማገገም አለመቻሉ አሁን ዩናይትዶች በክረምቱ እንቅስቃሴ እንደሚያደርጋቸው ነው የሚጠበቀውና እነዚህን ሁለቱን ተጫዋቾች ለማስፈረም ሙከራ እንደሚያደርጉ ተገልጿል። እዛው ማንቸስተር ዩናይትድ ጋር ስንቆይ የጀራርድ ብራንዝዌት ስም በተደጋጋሚ እየተነሳ እንደሚገኝ ይታወቃል። ተጫዋቹ ታዲያ ከፍተኛ የሆነ ዋጋ ሊያስወጣቸው እንደሚችል ነው እየተገለጸ የሚገኘውና ዛሬ ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ዩናይትዶች ተጫዋቹን ለማስፈረም ሌላ ተጫዋች ለመስጠት ተዘጋጅተዋል ሲል ነው የዘገበው። ተጫዋቹን ከኤቨርተን ለማስፈረም በኤቨርተን ይጠየቃል የተባለውን 80 ሚሊዮን ፓውንድ ከመክፈል ይልቅ ለተጫዋቹ ተጨማሪ ተጫዋችን በመስጠት የተጫዋቹን ዋጋ ዝቅ ለማድረግ ማቀዳቸው ነው እየተገለጸ የሚገኘው። ዩናይትዶች ታዲያ የተከላካይ መስመራቸውን ማጠናከር ይፈልጋሉ። የመሃል ተከላካዩን ማለት ነው። ራፋኤል ቫራን ክለቡን እንደሚለቅ ታውቋል። ከዛ በኋላም ታዲያ ሌሎች ተጫዋቾችም ይለቃሉ ተብሎ ይጠበቃልና አሁን እዛ ቦታ ላይ ለማጠናከር ጀራርድ ብራንዝዌትን ወደ ክለባቸው ለማምጣት ማቀዳቸውን የተገለጸው። ነገር ግን የተጫዋቹን ሙሉ ክፍያ ከመክፈል ይልቅ ከተጫዋቹ ጋር በተያያዘ ሌላ ተጫዋችን ለኤቨርተን ለመስጠት መዘጋጀታቸው ነው የተገለጸው። እዛው ዩናይትድ ጋር እንቆይና ዩናይትዶች የ26 ዓመቱን አሮን ዋን ቢሳካን ለገበያ ማቅረባቸውን ፉትቦል ኢንሳይደር ዘግቧል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ ዩናይትዶች ራሳቸውን ማጠናከር ይፈልጋሉና በዛ ቦታ ላይ ወይም ደግሞ በቀኝ የተመላላሽ ቦታ ላይ አዲስ ተጫዋች ለማምጣት ማቀዳቸው ነው የተገለጸው። እዚህ ቦታ ላይ ደግሞ ሌላ ተጫዋች ለማምጣት የግድ መጀመሪያ በክለብ ውስጥ ያለውን ተጫዋች ማሰናበት ይኖርባቸዋል ሲል ነው ፉትቦል ኢንሳይደር እየዘገበውና በ50 ሚሊዮን ፓውንድ በ2019 ከክሪስታል ፓላስ ያስፈረሙትን አሮን ዋን ቢሳካ ለመሸጥ መዘጋጀታቸውን ነው የዘገበው። አሮን ዋን ቢሳካ ታዲያ ለማንቸስተር ዩናይትድ ጠቃሚ መሆኑን ዘንድሮ አስመስክሯል። በግራ መስመር ቦታ ላይ እንዲሁም በቀኝ መስመር ቦታ ላይም እየተጫወተ ክለቡ የውድድር ዓመቱን በጥሩ ሁኔታ እንዲያጠናቅቅ አድርጓል። ተጫዋቹ የቀኝ ተመላላሽ ተጫዋች ነው፣ ነገር ግን ከቅርብ ጊዜ ወዲህ በግራ መስመር ቦታ ላይ እንዲጫወት ተደርጓል፣ ክለቡ ውስጥ ተጫዋቾች ባለመኖራቸው ማለት ነው። የተጫዋቹ ኮንትራት ታዲያ በ2025 ነው የሚጠናቀቀው፣ በአንድ ዓመት ኮንትራቱ በመራዘሙ ማለት ነው። እስካሁን ከተጫዋቹ አዲስ ኮንትራት ጋር በተያያዘ ምንም የተነገረ ነገር ስለሌለ ተጫዋቹ በክረምቱ ሊሸጥ እንደሚችል ነው እየተገለጸ የሚገኘው። አሮን ዋን ቢሳካ ዘንድሮ 29 ጨዋታዎች ላይ ተሰልፎ መጫወት ችሏል። አሁን ግን ለገበያ ሊቀርብ እንደሚችል ነው የተገለጸው። ዩናይትዶች አሁንም እዛው የተከላካይ መስመራቸውን ለማጠናከር የባየር ሊቨርኩሰኑን ኦዲሎን ኮሶኑን እየተመለከቱ እንደሚገኝ ተገልጿል። ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። የኦዲሎን ኮሶኑ ስም ከሊቨርፑል ጋር ነው በተደጋጋሚ እየተነሳ የሚገኘው። ነገር ግን አሁን ቶተንሃም ሆትስፐር እና ማንቸስተር ዩናይትድም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተገለጸ ይገኛል። ፊቻጄስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ እነዚህ ክለቦች በክረምቱ በዚህ ተጫዋች ላይ ሊፎካከሩ ይችላሉ ሲል ነው የዘገበው።
ኦሊቫራዊ ኦዲዶን ኮሶኑ ታዲያ እስከ 2026 ከባየር ሊቨርኩሰን ጋር የሚያቆይ ኮንትራት አለው። በክረምቱም ሊሸጥ እንደሚችል ነው የተገለጸው። አሁን ላይ 35 ሚሊየን ዩሮ የተገመተ ተጫዋች ነው። ዘንድሮ ከባየር ሊቨርኩሰን ጋር 33 ተጫዋቾች ላይ ተሰልፎ መጫወት ችሏል። ከሃገሩ ጋር የአፍሪካ ዋንጫን አሸንፏል። ከባየር ሊቨርኩሰን ጋር ደግሞ የቡንደስሊጋ ዋንጫውን ማሸነፉ ይታወቃል። ተጫዋቹ አሁን በክረምቱ ዝውውር ሊያደርግ እንደሚችል ነው የተገለጸው። ከአርሰናል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የቤንጃሚን ሴስኮን ጉዳይ ነው የምናገኘው። የቤንጃሚን ሴስኮ ስም ታዲያ ለረጅም ጊዜ በተደጋጋሚ ከአርሰናል ጋር መያያዙን ቀጥሏል። ተጫዋቹን ለማስፈረም አርሰናሎች በክረምቱ እንቅስቃሴ እንደሚያደርጉ ነው የሚጠበቀው። ትላንትና ፋብሪዚዮ ሮማኖ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቤንጃሚን ሴስኮን አዲስ ኮንትራት ለማስፈረም አርቢ ላይፕዚጎች ማቀዳቸው ነው እየተገለጸ የሚገኘው እና አዲስ ኮንትራት ወይም ደግሞ አዲስ ውል የሚያስፈርሙት ከሆነ ደግሞ የተጫዋቹን ውል ማፍረሻ ያነሱታል ወይም ደግሞ የተጫዋቹን ውል ማፍረሻ ዋጋውን ከፍ ሊያደርጉት ይችላሉ። ከዚሁ ጋር በተያያዘ ታዲያ አሁን ለቤንጃሚን ሴስኮ ከሳውዲ ፕሮ ሊግ ጥያቄ እንደቀረበለት ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም የሳውዲ ፕሮ ሊግ ክለቦች እንቅስቃሴ ለማድረግ መዘጋጀታቸው ተገልጿል። የስሎቬኒያ ጋዜጣ ኑጎማኒያ የተባለው ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ አመታዊ 25 ሚሊዮን ፓውንድ ደሞዝ እንዳዘጋጁለት ነው እየተገለጸ የሚገኘው። ከቦነስ ጋር ተጨማሪ 17 ሚሊዮን ፓውንድ እንደሚከፈለዋል ሲል ነው የገለጸው። የሳውዲ ፕሮ ሊግ ክለቦቹ አልሂላልና አልአሊ ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተገልጿል። እስካሁን ባለው ሁኔታ ተጫዋቹ ወደ ሳውዲ ፕሮ ሊግ ለመዘዋወር ስለመፈለጉ የታወቀ ነገር የለም። ነገር ግን ለተጫዋቹ ከፍተኛ የሆነ ደሞዝ የሳውዲ ፕሮ ሊግ ክለቦች ማዘጋጀታቸው ነው እየተገለጸ የሚገኘው። ቤንጃሚን ሴስኮ ገና ወጣት ተጫዋች ነው። 20ኛው እድሜ ላይ ይገኛል። በአልርቢ ላይፕዚግ 42 ጨዋታዎችን አድርጎ 18 ጎሎችን አስቆጥሮ ሁለት ጊዜ አሲስት ማድረግ የቻለ ተጫዋች ነው። አብዛኛዎቹን ጨዋታ ከተቀያሪ ወንበር ላይ ነው ተነስቶ የተጫወተው። የተጫዋች ታዲያ እዛው በአውሮፓ ይቆያል ተብሎ ይጠበቃል። ነገር ግን የሳውዲ ፕሮ ሊግ ክለቦች ከፍተኛ የሆነ ገንዘብ ለተጫዋቹ ለማቅረብ መዘጋጀታቸው ነው እየተገለጸ የሚገኘው። አሁን ታዲያ የተጫዋቹ ስም ከተለያዩ ክለቦች ጋር መነሳቱን ቀጥሏል። ማንቸስተር ዩናይትድ አለ፣ አርሰናል አለ፣ ቼልሲ አለ፣ ፒኤስጂም አለ። አላሊ እና አልሂላል ደግሞ አሁን መጨመራቸው ነው እየተገለጸ የሚገኘው። በክረምቱ የሚፈጠረው ነገር እንጠብቃለን። ነገር ግን አሁን ከሳውዲ ፕሮ ሊግ ክለብ ጥያቄ እንደቀረበለት ነው የተገለጸው። ቤንጃሚን ሴስኮ ታዲያ ከሁለት የሳውዲ ፕሮ ሊግ ክለቦች ጥያቄ ቀርቦለታል። ነገር ግን እስካሁን ባለው ሁኔታ ተጫዋቹ ወደ ሳውዲ የማምራት ፍላጎት እንደሌለው ነው የተገለጸው። በዚህን ሰዓት እቅድ የለውም። ነገር ግን የቀረበለት ፕሮፖዛል ወይም ደግሞ የቀረበለት ገንዘብ ከፍተኛ መሆኑ ተገልጿል። አረቢ ላይፕዚጎችም ተጫዋቹን አዲስ ኮንትራት ማስፈረም ይፈልጋሉ። ከፕሪሚየር ሊግም ክለቦች ተጫዋቹን ለማስፈረም እንቅስቃሴ እያደረጉ ይገኛሉ። ስለዚህ ቤንጃሚን ሴስኮ በክረምቱ በከፍተኛ ደረጃ ወይም ደግሞ በርካታ ክለቦችን ሊያፎካክር የሚችል ተጫዋች እንደሚሆን ነው የሚጠበቀው። እዛው አርሰናል ጋር እንቆያለን። አርሰናሎች የግራ መስመራቸውን ለማጠናከር እንደሚተጉ ነው የሚጠበቀውና በግራ ተመላላሽ በኩል አዲስ ተጫዋች ለማስፈረም ሙከራ ያደርጋሉ። ከዚህም በፊትም ሲዘገብ እንደነበረው የፌርዲ ካዲዮግሉን ጉዳይ ለማጠናቀቅ እንደሚሰሩ ነው የተገለጸው። ቱርካዊ ለፌነርባቼ እየተጫወተ የሚገኘው ፌርዲ ካዲዮግሉ በክረምቱ ወደ አርሰናል ሊዘዋወር እንደሚችል ነው የተገለጸው። አርሰናሎችም የተጫዋቹን ዝውውር ለማፋጠን መወሰናቸው ነው እየተዘገበ የሚገኘው። ተጫዋቹ ዘንድሮ በ50 ጨዋታዎች ላይ ተሰልፎ መጫወት ችሏል። ለክለቡ 3 ጎሎችን አስቆጥሮ 5 ጊዜ አሲስት ማድረግ ችሏል። በግራ ተመላላሽ ቦታ ላይ የሚጫወት ተጫዋች ሲሆን ወደ መሃልም እየገባ በአማካይ ስፍራ ቦታ ላይ መጫወት ይችላል። ስለዚህ ልክ እንደ ኦሌክዛንደር ዚንቼንኮ ኢንቨርት እያደረገ መግባት የሚችል ተጫዋች ነው። በቀኝ ተመላላሽ ቦታ ላይም የተጫወተበት አጋጣሚ አለ። እስከ 2026 ከፌነርባቼ ጋር የሚያቆየው ኮንትራት አለው። አሁን ግን አርሰናሎች ተጫዋቹን ለማስፈረም እንቅስቃሴ ለማድረግ መዘጋጀታቸው ነው የተገለጸው። የቅድመ ውድድር ዝግጅት ከመጀመሩ በፊት አርሰናሎች የአጥቂ መስመር ተጫዋች ለማስፈረም ይሰራሉ ሲል የዘገበው ደግሞ ኢንዲፔንደንት ነው። ኢንዲፔንደንት አርሰናሎች 3 ተጫዋቾችን በእቅዳቸው ውስጥ ይዘዋል ሲል ነው የዘገበው። የመጀመሪያው የኒውካስል ዩናይትዱ አሌክዛንደር ኢሳቅ ነው ሲል ነው የገለጸው። ኒውካስል ዩናይትዶች አሌክዛንደር ኢሳቅን በክለባቸው ማቆየት ይፈልጋሉ። ነገር ግን አሁን አርሰናሎች ከፍተኛ የሆነ ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ኒውካስል ዩናይትዶች ታዲያ አዲስ ኮንትራት ለማስፈረም መዘጋጀታቸው እየተገለጸ ይገኛል። አርሰናሎች ይህንን ተጫዋች ማግኘት የማያቅታቸው ከሆነ ደግሞ ሌላ ተጫዋች ፊታቸውን ያዞራሉ ነው ያለው። ወደ አያክሱ ብሪያን ብሮቢ ወደ እንደሚያዞሩ ነው የሚጠበቀው። ብሪያን ብሮቢ ታዲያ ዘንድሮ በ42 ጨዋታዎች 22 ጎሎችን ማስቆጠር ችሏል። ተጫዋቹ ስሙ በተደጋጋሚ ከማንቸስተር ዩናይትድ እና ከአርሰናል ጋር እየተነሳ ይገኛል። ተጫዋቹም ታዲያ ወደ ፕሪሚየር ሊግ መዘዋወር እንደሚፈልግ የተናገረበት አጋጣሚ አለ። በርካታ ሌሎች ክለቦችም ተጫዋቹን እየተመለከቱ ይገኛሉ። ይህ የ22 ዓመት የአጥቂ መስመር ተጫዋችም ስሙ ከአርሰናል ጋር በመያያዝ ላይ ይገኛል። ስለዚህ አርሰናሎች አሌክዛንደር ኢሳቅን ማግኘት የሚያቅታቸው ከሆነ ወደ ብሪያን ብሮቢ ያዞራሉ ሲል
ሲል ነው ኢንዲፔንደንት የዘገበው። ስዊድናዊው የስፖርቲንግ ሊዝበኑ ቪክቶር ጌኮሬስም ስሙ ከአርሰናል ጋር እየተነሳ ይገኛል። ነገር ግን የተጫዋቹ ከፍተኛ የውል ማፍረሻ ምናልባትም አርሰናሎችን ከዝውውር ውጪ ሊያደርጋቸው ይችላል። ነገር ግን አርሰናሎች በክረምቱ ያጥቂ መስመር ማስፈረማቸው አይቀርም ሲል ነው ኢንዲፔንደንት የገለጸው። በትላንትናው ዕለትም ታዲያ አሰልጣኝ ሚኬል አርቴታ ለቀጣይ አመት ያላቸውን እቅድ ተናግሮ ነበረና አንድ መንገድ ብቻ ነው ያለን፣ አሁን ያለንን ስራ አጠናክረን መስራትና መቀጠል ነው። ስለዚህ የሚያስፈልገንን ነገር በሙሉ እናደርጋለን ሲል ተናግሯል። ከዛ በተረፈ ደግሞ የክለቡ ባለቤት ልጅ የሆነው ጆሽ ክሮንኬም በትላንትናው ዕለት የተናገረው ነገር አለ። ማንም ሰው ዝም ብሎ አይቀመጥም፣ ሁላችንም እንሰራለን ሲል ነው ጆሽ ክሮንኬ የተናገረው። ይህ ማለቱ ታዲያ በቀጣይ ተጫዋቾችን ለማስፈረም እኛም በገንዘባችን ወይም ደግሞ ክለቡም በገንዘቡ አሰልጣኙን ይረዳል እንደማለቱ ነው። እና በክረምቱ አርሰናሎች የአጥቂ መስመራቸውን ለማጠናከር እንደሚሰሩ ነው የሚጠበቀው። ከዛ በተረፈ አርሰናሎች ሶስት ቦታ ላይ ራሳቸውን ያጠናክራሉ ተብሎ ይጠበቃል። ስለዚህ ሶስት ተጫዋቾች ወደ ክለቡ ይመጣሉ ተብሎ ይጠበቃል። በትንሹ የግራ ተመላላሽ፣ የአማካይ ስፍራ ተጫዋች እና የአጥቂ መስመር ተጫዋች ወደ አርሰናል ይመጣል ተብሎ ይጠበቃል። በዚህም መሰረት አርሰናሎች በቀጣይ ዓመትም ዋንጫውን ለማንሳት እንደሚፎካከሩ ነው የሚጠበቀው። ትናንትና ታዲያ አርሰናሎች ዋንጫውን አጥተዋል። የውድድር ዓመቱን በጥሩ ሁኔታ ከተፎካከሩ በኋላ በመጨረሻም በሁለት ነጥብ ልዩነት ትናንትና ዋንጫ ማጣታቸው ይታወቃል። በቀጣይ ዓመት ታዲያ ዳግመኛ ለመፎካከር እንደሚሰሩ ነው የሚጠበቀው። ሴድሪክ ሱዋሬስ አርሰናልን ተሰናብቷል። ሴድሪክ ሱዋሬስ በዛሬው ዕለት በማህበራዊ ሚዲያ ላይ በለጠፈው ቪዲዮ ክለቡን አመስግኗል። ስታፎቹን፣ ተጫዋቾችንና ሁሉንም በክለቡ ውስጥ አብሯቸው ያሳለፈውችን ግለሰቦች አመስግኗል። ሴድሪክ ሱዋሬስ ታዲያ ኮንትራቱ እየተጠናቀቀ ይገኛል። ክለቡንም ይለቃል ተብሎ የሚጠበቅ ተጫዋች ነውና በመጨረሻም ክለቡን እንደሚለቅ ነው ያስታወቀው። ዘንድሮ ታዲያ ተጫዋቹ ሶስት ጨዋታዎች ላይ ብቻ ነው በፕሪሚየር ሊጉ ተሰልፎ መጫወት የቻለው። በሻምፒዮንስ ሊጉ አንድ ጨዋታ ላይ ተሰልፎ መጫወት ችሏል። በመጨረሻም ግን አርሰናልን እንደሚለቅ ነው ዛሬ ይፋ ያደረገው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ፌዴሪኮ ኬዛ ስሙ ዳግመኛ አሁን ከሊቨርፑል ጋር መነሳት ጀምሯል። ተጫዋቹን ለማስፈረም በክረምቱ እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። አሰልጣኝ አርነ ስሎትም ተጫዋቹን እንደሚፈልጉት እየተዘገበ ይገኛል። የፌዴሪኮ ኬዛ ስም ለረጅም ጊዜ ነው ከሊቨርፑል ጋር ሲነሳ የነበረው። ተጫዋቹ ታዲያ እስካሁን ወደ ፕሪሚየር ሊግ ክለቡ አልመጣም። ነገር ግን ዘንድሮ የሚመጣበት ዓመት ሊሆን እንደሚችል እየተገለጸ ይገኛል። ከክለቡ ጋር ያለው ኮንትራት በ2025 የሚጠናቀቅ ስለሆነ አዲስ ኮንትራት የማይፈርም ከሆነ ሊሸጥ እንደሚችልም ነው እየተገለጸ የሚገኘው። ዘንድሮ በ35 ጨዋታዎች 8 ጎሎችን አስቆጥሮ 3 ጊዜ አሲስት ማድረግ ችሏል። አሁን ላይ በትራንስፈር ማርኬት 40 ሚሊዮን ዩሮ የተገመተ ተጫዋች ነው። ሊቨርፑሎች ታዲያ በአጥቂ መስመር ቦታ ላይ ራሳቸውን ማጠናከር ይፈልጋሉ። ተጫዋቹ ወይም ደግሞ ፌዴሪኮ ኬዛ በሶስቱም መስመር ቦታ ላይ መጫወት የሚችል ተጫዋች ነው። በአብዛኛው የግራ ክንፍ ተጫዋች ሲሆን ሁለተኛ አጥቂ ሆኖ ወይም ደግሞ በቀኝ ክንፍ በኩልም የተጫወተበት አጋጣሚ አለ። ይህንን ተጫዋች በቀጣይ ለማስፈረም ሊቨርፑሎች እንቅስቃሴ እንደሚያደርጉ ነው የተገለጸው። ክራሴንሲዮ ሰመርቪል በክረምቱ ክለቡን ሊለቅ እንደሚችል ተገልጿል። ክራሴንሲዮ ሰመርቪል በአሁኑ ሰዓት ከሊድስ ዩናይትድ ጋር ነው እያሳለፈ የሚገኘው። የዚህ ተጫዋች ስም በተደጋጋሚ ከሊቨርፑል ጋር እየተነሳ ይገኛል። ፋብሪዚዮ ሮማኖም ታዲያ ዛሬ ከተጫዋቹ ጋር በተያያዘ ያቀረበው ነገር አለ። ተጫዋቹ በክረምቱ ሊሸጥ እንደሚችል ነው የገለጸው። ተጫዋቹን ለማስፈረም ግን የትኛውም ክለብ የተሻለ እድል አለው ማለት እንችላለን። በአሁኑ ሰዓት ይህ ክለብ የተሻለ እድል አለው ብለን መናገር አንችልም። ሁሉም ክለቦች ተጫዋቹን ማስፈረም ይችላሉ። ክራሴንሲዮ ሰመርቪል በክረምቱ ሊሸጥ ይችላል ሲል ነው ፋብሪዚዮ ሮማኖ የዘገበው። ሰመርቪል ታዲያ ወደ ሊድስ ከመዘዋወሩ በፊት በፌኖርድ አካዳሚ ያለፈ ተጫዋች ነው። ፌኖርድ ደግሞ አሁን አሰልጣኝ አርነ ስሎት እያሰለጠኑት ያለውና ለቀውት ወደ ሊቨርፑል የሚመጡት ክለብ ነው እና ይህ ከዚህ ክለብ ጋር ያላቸውን ትስስር በመጠቀም ሊቨርፑሎች ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። በአጠቃላይ በክረምቱ ሊቨርፑሎች በአዲስ መልኩ ራሳቸውን እንደሚያጠናክሩ ይጠበቃል። ከሞሐመድ ሳላ ጋር በተያያዘ የተጫዋቹ ወኪል ባለፈው ቅዳሜ በአንፊልድ እንደተገኘ ተገልጿል። በዚህ መሰረት ራሚ አባስን ማለት ነው የሞሐመድ ሳላን ወኪል አንድ ደጋፊ ስለ ሳላ ጠይቆት ነበረ እና ሳላ በሊቨርፑል ይቆያል ብሎ መልስ ሰጥቶኛል ሲል ነው በማህበራዊ ሚዲያ ላይ የለጠፈው። እንደ አጠቃላይ የሞሐመድ ሳላ ስም ከዝውውር ጋር እየተነሳ ያለበት አጋጣሚ ቢኖርም ሊቨርፑሎችም ተጫዋቹን አዲስ ኮንትራት በማስፈረም በክለባቸው በማቆየት ከአሰልጣኝ የርገን ክሎፕ በኋላ ተፎካካሪ የሆነን ሊቨርፑል መገንባት ይፈልጋሉ። በቀጣይ የሚፈጠረው ነገር እንጠብቃለን። ነገር ግን የተጫዋቹ ወኪል የሆነው ራሚ አባስ ተጫዋቹ በቀጣይ ዓመትም በሊቨርፑል ይቆያል ሲል ለደጋፊዎች መናገሩ ነው የተነገረው።
አሰልጣኝ የርገን ክሎፕ በቀጣይ የቦሩሺያ ዶርትሙንድ ፕሬዝዳንት ሊሆኑ እንደሚችል እየተገለጸ ይገኛል። ጋሪ ሊኒከር ከአሰልጣኙ ጋር በተያያዘ የተናገረው ነገር አለ። ጋሪ ሊኒከር ታዲያ በትናንትናው ዕለት እንደተናገረው ከሆነ ከቦሩሺያ ዶርትሙንድና ከአሰልጣኝ የርገን ክሎፕ ጋር ቅርበት ካላቸው ሰዎች ባገኘሁት መረጃ መሰረት የርገን ክሎፕ በቀጣይ ወደ ሲግናል ኢዱና ፓርክ ይመለሳል። ነገር ግን እንደ አሰልጣኝነት ሳይሆን እንደ ፕሬዝዳንት ሆኖ ወደ ክለቡ ይመለሳል ሲል ነው የገለጸው። አሰልጣኙ እንዳሉት በቀጣይ አመት እረፍት ይወስዳሉ። አሰልጣኝ የርገን ክሎፕ ታዲያ ደክሞኛል ሲሉ እነታቸው ነው። 23 አመታትን በአሰልጣኝነት አሳልፈዋል። በ9 አመታትን ከሊቨርፑል ጋር ያሳለፉበት አጋጣሚ አለ። የፕሪሚየር ሊጉን፣ የሻምፒዮንስ ሊጉንና ሌሎች ዋንጫዎችንም ማሸነፍ ችሏል። አሁን ግን እረፍት ይወስዳሉ። ከዛ በኋላ ደግሞ የቦሩሺያ ዶርትሙንድ ፕሬዝዳንት ሊሆኑ ይችላሉ ሲል ነው ጋሪ ሊኒከር የተናገረው። ከቼልሲ ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። የሞሪሲዮ ፖቼቲኖ ጉዳይ አሁንም እልባት አላገኘም። ከአሰልጣኙ ጋር በተያዘ የሚፈጠረውን ነገር ወደፊት እንጠብቃለን። ቲምቶክ ዛሬ አንድ መረጃን ይዞ ወጥቷል። አንዳንድ የቼልሲ ባለስልጣናት በአሰልጣኝ ሞሪሲዮ ፖቼቲኖ ሁኔታ ደስተኛ አይደሉምና ሌላ አሰልጣኝ ወደ ክለቡ ለማምጣት አቅደዋል ሲል ነው የገለጸው። በዚህም መሰረት ሩበን አሞሪምን ለማነጋገር መዘጋጀታቸውን ቲምቶክ ዘግቧል። እስካሁን ባለው ሁኔታ ታዲያ ከአሰልጣኝ ሞሪሲዮ ፖቼቲኖ ጋር በተያዘ የተወሰነ ነገር የለም። አሰልጣኙ ቅርብ ጊዜ ወዲህ እየተናገሩት ያለው ነገርም ከክለቡ ባለስልጣናት ጋር የሚያቃቅራቸው እንደሆነ ነው እየተገለጸ የሚገኘው። ምክንያቱም አሰልጣኝ ሞሪሲዮ ፖቼቲኖ በባለ ሀብቶቹ ላይ ጠጠር ያለ አስተያየት ሲሰጡ ነበር። የባለ ሀብቶቹ ደስታ ብቻ ሳይሆን መታየት ያለበት የእኛም ደስታ፣ የእኛ የአሰልጣኞችም ደስታ መታየት ይኖርበታል። እኛም ደስተኛ ካልሆንን ክለቡን ለቀን እንሄዳለን ሲሉ ነበር አሰልጣኝ ሞሪሲዮ ፖቼቲኖ እየተናገሩትና እስካሁን ምንም የተፈጠረ ነገር የለም። ነገር ግን አንድ ነገር ሊከሰት እንደሚችል ነው ቲምቶክ የዘገበው። በርካታ የክለቡ ባለስልጣናት በአሰልጣኙ ሁኔታ ደስተኛ አይደሉም እና ሩበን አሞሪምን ለማነጋገር ተዘጋጅቷል ሲል ነው የገለጸው። ቼልሲዎች ግሊሰን ብሬመርን ለማስፈረም የሚደረገውን ፉክክር ለመቀላቀል ወስነዋል ሲል ቱቶ ጁቬ ዘግቧል። እንደ ቱቶ ጁቬ ዘገባ ከሆነ ብራዚላዊውን ቲያጎ ሲልቫ ለመተካት ሌላኛውን ብራዚላዊ ከጁቬንቱስ ለማምጣት አቅደዋል ሲል ነው የገለጸው። ተጫዋቹ ወደ 60 ሚሊዮን ፓውንድ የተገመተ ተጫዋች ነውና ማንቸስተር ዩናይትድን በመፎካከር ቼልሲዎች ይህንን የተከላካይ መስመር ተጫዋች ወደ ክለባቸው ለማምጣት መዘጋጀታቸውን የተገለጸው። ግሊሰን ብሬመር ታዲያ ወደ ፕሪሚየር ሊጉ ተዘዋውሮ የመጫወት ፍላጎት እንዳለው ተዘግቧል። ማንቸስተር ሲቲ እና ዌስት ሃም ዩናይትድ በፓኬታ ጉዳይ ላይ በቀጣይ ሊነጋገሩ ነው ሲል ፉት መርካቶ ዘግቧል። ፉት መርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ ከውድድር ዓመቱ መጠናቀቅ በኋላ ወይም ደግሞ በቀጣይ ሳምንታት ውስጥ ማንቸስተር ሲቲ ዌስት ሃም ዩናይትድን ስለ ሉካስ ፓኬታ ለማነጋገር ተዘጋጅቷል ሲል ነው የገለጸው። ተጫዋቹ 85 ሚሊዮን ፓውንድ የውል ማፍረሻ እንዳለው ተገልጿል። ነገር ግን ከዛ አነስ ባለ ዋጋ ተጫዋቹን ለማስፈረም መዘጋጀታቸው ነው እየተገለጸ የሚገኘው። ካልሆነ ግን ማንቸስተር ሲቲዎች ሙሉ የውል ማፍረሻውን ሊከፍሉ እንደሚችሉ እየተገለጸ ይገኛል። ባለፈው ክረምትም ሉካስ ፓኬታን ማስፈረም ፈልገው ነበር ልክ ኢልኬ ጉንዶጋን ወደ ባርሴሎና እንዳመራ። ነገር ግን ተጫዋቹ በወቅቱ ከነበረበት ክስ ጋር በተያያዘ ማንቸስተር ሲቲዎች እንቅስቃሴያቸውን አቋርጠዋል። አሁን ግን በክረምቱ ዳግመኛ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። አስቶን ቪላዎች ሁለት ተጫዋቾችን ከኢንተር ሚላን ለማስፈረም አቅደዋል ሲል ኢንተር ላይቭ ዘግቧል። ኢንተር ላይቭ ይዞት የወጣው መረጃ እንደሚያመላክተው ከሆነ በሻምፒዮንስ ሊግ የመሳተፍ እድልን ያገኙት አስቶን ቪላዎች ራሳቸውን ለማጠናከር ተዘጋጅተዋል። በዚህም መሰረት የተመላላሽ መስመር ተጫዋች የሆነውን ሆላንዳዊውን ዴንዚል ዴምፍራይስን ከኢንተር ሚላን ለማስፈረም ተዘጋጅተዋል ሲል ነው የገለጸው። የዴንዚል ዴምፍራይስ ኮንትራት እየተጠናቀቀ ይገኛል። የአንድ ዓመት ኮንትራት ብቻ ነው የሚቀረው። እስካሁን ታዲያ ኮንትራቱን በማራዘም ረገድ አልተስማሙም፣ እየተነጋገሩ እንደነበረ የተዘገበበት አጋጣሚ አለ። ተጫዋቹ ኮንትራቱን የማያራዝም ከሆነ በክረምቱ ይሸጣል ተብሎ ይጠበቃል። አስቶን ቪላዎችም ታዲያ ይህንን ተጫዋች ወደ ክለባቸው ለማምጣት ማቀዳቸውን የተገለጸው። ሌላኛውና ሁለተኛው ተጫዋች ደግሞ የአማካይ ስፍራ ተጫዋች የሆነው ክሪስቲያን አስላኒ ነው። ክሪስቲያን አስላኒንም ለማስፈረም አስቶን ቪላዎች ማቀዳቸው እየተገለጸ ይገኛል። ተጫዋቹ 21 ሚሊዮን ፓውንድ የተገመተ የአልቤኒያ ዜግነት ያለው ተጫዋች ነውና እነዚህን ሁለቱን ተጫዋቾች በ47 ሚሊዮን ፓውንድ ገደማ አስቶን ቪላዎች በማስፈረም በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ የተሻለ ጉዞ ለማድረግ መዘጋጀታቸው ነው የተገለጸው። ቶተናም ሆትስፐሮች ሪያን ሴሴኒዮንን ለመልቀቅ መዘጋጀታቸው ተገልጿል። ሪያን ሴሴኒዮን ከፍተኛ የሆነ ግምት ተሰጥቶት ወደ ቶተናም ሆትስፐር የተዘዋወረ ተጫዋች ቢሆንም በጉዳት ምክንያት ግን ተጫዋቹ ብዙም ብቃቱን አውጥቶ ማሳየት አልቻለም። ዘንድሮም ታዲያ ብዙም መጫወት አልቻለም። አንድ ጨዋታ ላይ ብቻ ነው ለክለቡ ተሰልፎ መጫወት እየቻለው። በፕሪሚየር ሊግ እና በኤፍኤ ካፕም አንዳንድ ጨዋታዎች ላይ ተሰልፎ መጫወት ችሏል። ሁለቱንም ጊዜ ታዲያ ተቀይሮ ነው ወደ ሜዳ የገባው። የተጫዋቹ ኮንትራት በ2025 ይጠናቀቃል። በዚህም መሰረት አሁን በክረምቱ ተጫዋቹን ለመሸጥ መዘጋጀታቸውን የተገለጸው። ባለፈው ዓመት ከሆፈንሄም ጋር በውሰት አሳልፎ ነበር። ነገር ግን ተጫዋቹ እንደሚፈለገው ብቃቱን እያሳየ አይደለምና በክረምቱ እንደሚለቀቅ ነው የተገለጸው።
አስቶን ቪላ እና ዌስት ሃም ዩናይትድ አንድ ተጫዋችን እየተመለከቱ ይገኛሉ። በአሁኑ ሰዓት ለስፖርቲንግ ሊዝበን እየተጫወተ የሚገኘው ፔድሮ ጎንሳልቬስ ነው። ፔድሮ ጎንሳልቬስን ለማስፈረም ሁለቱ ክለቦች ፍላጎት ማሳየታቸው ነው የተገለጸ የሚገኘው። ነገር ግን ተጫዋቹን ማስፈረም ሊከብዳቸው እንደሚችል እየተገለጸ ይገኛል። የፖርቹጋሉ ጋዜጣ ጆርናል ዲ ኖቲሲያስ ይዞት የወጣው መረጃ እንደሚያመለክተው ከሆነ ተጫዋቹ 80 ሚሊዮን ዩሮ ወይንም ደግሞ 65.5 ሚሊዮን ፓውንድ የውል ማፍረሻ አለው። ተጫዋቹ ያጥቂ አማካይ ቦታ ላይ ተጫወተበት አጋጣሚ አለ። ያው ደግሞ የግራ ክንፍ ተጫዋች ነውና ይሄንን ተጫዋች ለማስፈረም አስቶን ቪላና ዌስት ሃም ዩናይትድ ፍላጎት ማሳየታቸውን የተገለጸው። በተጨማሪም ታዲያ ሌሎች ክለቦችም ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። ተጫዋቹ በወልቨርሃምፕተን ወንደርስ አካዳሚ ያሳለፈ ተጫዋች ነው። ከዛ በኋላ ነበር ወደ ፋሚሊ ሲያ ወደ ተባለ ክለብ ያመራው። ከዛም ታዲያ አሁን ለስፖርቲንግ ሊዝበን እየተጫወተ ይገኛል። ነገር ግን 80 ሚሊዮን ዩሮ የውል ማፍረሻ ስላለው የውል ማፍረሻውን መክፈል የማይችሉ ከሆነ ለአስቶን ቪላና ዌስት ሃም ዩናይትድ ሊከብድ እንደሚችል ነው የተገለጸ የሚገኘው። ነገር ግን ሁለቱም ክለቦች አሁን ተጫዋቹን እየተመለከቱት እንደሚገኙ ተገልጿል። የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር ሶስቱም ተጫዋቾቼ በክለቡ ይቆያሉ የሚል እምነት አለኝ ሲሉ ተናግረዋል። አሰልጣኝ ኦሊቨር ግላስነር ታዲያ ወደ ክሪስታል ፓላስ ከመጡ በኋላ ቡድኑን በአስገራሚ ሁኔታ በመቀየር ጥሩ የሚባል እንቅስቃሴ አድርጎ የውድድር ዓመቱን በጥንካሬ እንዲጨርስ አስችለዋል። ነገር ግን ሶስት ተጫዋቾቻቸው አሁን ስማቸው ከዝውውር ጋር እየተነሳ ይገኛል። የማይክል ኦሊሴና ኤብሪቼ ኤዜ ስም ከፕሪሚየር ሊግ ክለቦቹ ጋር እየተነሳ ይገኛል። ማንቸስተር ዩናይትድ እንዲሁም ሊቨርፑልና ቼልሲ ስማቸው ከተጫዋቾቹ ጋር እየተነሳ ይገኛል። የጄን ፊሊፕ ማቴታ ስም ደግሞ ከናፖሊ ጋር እየተነሳ ያለበት አጋጣሚ አለ። ነገር ግን አሰልጣኝ ኦሊቨር ግላስነር ሶስቱም ተጫዋቾች እንደማይሸጡ ተስፋ አድርጋለሁ፣ ምክንያቱም እስካሁን ተጫዋቾቹ ይሸጣሉ ብሎ የነገረኝ ባለስልጣን የለም። እኔ ደግሞ ተጫዋቾቹ በክለቡ ይቆያሉ የሚል ተስፋ አለኝ ሲሉ ነው የተናገሩት። ፍሎሪያን ዊርዝ የቡንደስሊጋ የአመቱ ምርጥ ተጫዋች በመባል ተመርጧል። ፍሎሪያን ዊርዝ ታዲያ ዘንድሮ ቡንደስሊጋውን ሲያሸንፉና ምንም ጨዋታ ሳይሸነፉ በተጓዙበት የውድድር አመት 11 ጎሎችን አስቆጥሮ 11 ጊዜ አሲስት ማድረግ ችሏል። የአመቱ ምርጥ የቡንደስሊጋ ተጫዋች ተብሎም ተመርጧል። የተጫዋቹ ስም ከተለያዩ ክለቦች ጋር እየተነሳ ይገኛል። ነገር ግን ተጫዋቹ በክለቡ መቆየት እንደሚፈልግ ነው ያስታወቀው። ትላንትና ከተደረገው ጨዋታ ቀጥሎ የኒውካስል ዩናይትድ ብሩኖ ጉማሬሽ የኒውካስል ዩናይትዶችን ሲሰናበት ታይቶ ነበር። ከሌሎች ተጫዋቾች በተለየ ሁኔታ ብሩኖ ጉማሬሽ እንደመሰናበት ወይም ደግሞ ቻው እንደማለት አይነት እንቅስቃሴ ነው ሲያደርግ የነበረውና በርካታ ግለሰቦችም ታዲያ ይህንን እንቅስቃሴውን በመመልከት ብሩኖ ጉማሬሽ በክረምቱ ክለቡ ሊለቅ ይችላል የሚሉ ግምቶችን በማሰራጨት ላይ ይገኛሉ። ነገር ግን የክለቡ አሰልጣኝ የሆኑት አሰልጣኝ ኤዲ ሃው እንደዛ አይመስለኝም፣ ብሩኖ ጉማሬሽ ከውድድር አመቱ መጠናቀቅ ጋር በተያያዘ ያደረገው ነገር ቢሆን እንጂ ሌላ የተከሰተ ነገር የለም፣ በክለቡ እንዲቆይ እፈልጋለሁ ሲሉ ነው የገለጹት። የብሩኖ ጉማሬሽ ስም ከአርሰናል እና ከማንቸስተር ሲቲ ጋር የተነሳበት አጋጣሚ አለ። ፒኤስጂዎችም ተጫዋቹን እየተመለከቱት ይገኛሉ። ነገር ግን ትላንትና ከሌሎች ተጫዋቾች በተለየ መልኩ ቻው ወይም ደግሞ ባይ ማለቱን ተከትሎ ነገሮች አሁን ወደ ዝውውር ሊያመሩ እንደሚችሉ ነው እየተገመተ የሚገኘው። በአሁኑ ሰዓት ለናፖሊ እየተጫወተ የሚገኘው ሊያንደር ዴንዶንከር ወደ አስቶን ቪላ እንደሚመለስ ተገልጿል። ተጫዋቹን በ9 ሚሊዮን ዩሮ የማስፈረም መብት ነበራቸው፣ ነገር ግን ይህንን መጠቀም እንደማይፈልገው ነው የተገለጸው። ስለዚህ ሊያንደር ዴንዶንከር ወደ አስቶን ቪላ እንደሚመለስ ተገልጿል። አብዛኛው ሊጎች ፍጻሜያቸውን ያገኙ ቢሆንም አንዳንድ ሊጎች ግን አሁንም ጨዋታቸውን ቀጥለዋል። ያልተጠናቀቁ ሊጎች አሉ። ዛሬ በጣሊያን ሴሪአ ሁለት ጨዋታዎች ይደረጋሉ። ሳለርኒታና ከቬሮና እንዲሁም ቦሎኛ ከጁቬንቱስ ጋር ጨዋታቸውን ያደርጋሉ። በተለይ ቦሎኛ ከጁቬንቱስ ጋር የሚያደርጉት ጨዋታ ይጠበቃል። ሁለቱም ክለቦች 67 ነጥብ ነው ያላቸው፣ ተመሳሳይ ነጥብ አላቸው። ቦሎኛዎች 24 ንጹህ ጎል አላቸው፣ ጁቬንቱሶች ደግሞ 21 ንጹህ ጎል አላቸውና በጎል ክፍያ ተበላልጠው ነው ሶስተኛና አራተኛ ላይ የተቀመጡት። ስለዚህ ሁለቱ ክለቦች ዛሬ የሚያደርጉት ጨዋታ ይጠበቃል። ቦሎኛ ዘንድሮ ምርጥ የሚባል እንቅስቃሴን በማድረግ ላይ የሚገኝ ክለብ ነው። ምሽት ላይ ሁለቱ ክለቦች 3 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።